ندلادر على مشوبوت على مشوبين ماشي تاركينكو ماشي ماشي وسداچو بنين ሁለት ሰው መሳል መልስ ዛሬ አልገባ አልተኛ ሁለት ሰው ጠፋ አው አው ሁለት ሰው አከሽልከበት ነገር ምን አናገኛቸው ዳሬ ሳላገኛቸው ተኝቻላል በቅ ይቆም ያድራል እኔ ነበር ቆም ቆም አንተ ነበር አቃል እዚሁ ታከመኝ ነኝ ከፈይ መጣ ይባዳል ለልጁ ለልጁ ይባዳል ሃይ ዶሪስ ከማረር በኋላ ሳቃለ ባላይ ነው ተምስቀው በሌ ነው ተምስቀው አረ በታሳስ ግርግር ነው ያግሩ ሞት ሳቅ